ሰላም ጤና ይስጥልን ውድ የኢትዮጵያን ሪፖርተር ተመልካቾቻችን፣ የዕለተ ማክሰኞ ነሐሴ 24 2014 አበይት መረጃዎችን ይዘንላችሁ መጥተናል። በመረጃዎቹም የውጭ ኃይሎች በኢትዮጵያ ውስጥ ጉዳይ እንዳይገቡና የሰላም መንገድን ብቻ እንዲደግፉ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ ስለማቅረቡ፣ ኢትዮጵያ ወደ ሶስትዮሽ የህዳሴው ግድብ ድርድር ለመመለስ ዝግጁ መሆኗን ስለማሳወቋና በተባበሩት መንግስታት ድርጅት አማካኝነት ለኢትዮጵያ ከዩክሬን የተገዛው እህል በዛሬው ዕለት ነሐሴ 24 2014 ዓ.ም ጅቡቲ ስለመግባቱና ሌሎች መረጃዎችን እንነግራችኋለን። አብራችሁን ቆዩ። የውጭ ኃይሎች በኢትዮጵያ ውስጥ ጉዳይ እንዳይገቡና የሰላም መንገድን ብቻ እንዲደግፉ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ አቀረበ። የውጭ ኃይሎች ከኢትዮጵያ ውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ አጥብቀው እንዲደግፉ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ጠይቀዋል። የምክር ቤቱ ሰብሳቢ ለውጭ መገናኛ ብዙሃን እንደገለጹት ዓለም አቀፉ ማህበረሰብ በህወሓትና በመንግስት መካከል የሚደረገው ጦርነት በሚቆምበትና ሰላማዊ ውይይትና ድርድር በሚጀምርበት ሁኔታ ላይ በፍትሐዊነትና በገለልተኝነት የበኩሉን ድርሻ እንዲወጣ ነው የጠየቁት። የመገናኛ ብዙሃን ተቋማት፣ የማህበራዊ ሚዲያ ተጠቃሚዎች እንዲሁም መላው ኢትዮጵያውያን ጦርነትን ከሚያባብሱ መልእክቶችና ተግባራት ተቆጥበውና የሰላም አማራጭ ብቸኛው መንገድ መሆኑን እንዲረዱም ነው የጋራ ምክር ቤቱ የጠየቀው። ከዚህ በፊት በተካሄዱትና አሁንም ለሶስተኛ ጊዜ በተቀሰቀሰው ጦርነት የሚያተርፍ አካል ባለመኖሩ ሁሉም ኢትዮጵያውያንና የኢትዮጵያ ወዳጆች የጦርነትን አስከፊነት ተረድተው ጦርነቱ በሚቆምበት ሁኔታ ላይ የበኩላቸውን ድርሻ እንዲወጡም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ጥሪ አቅርበዋል። ኢትዮጵያ ወደ ሶስትዮሽ የህዳሴ ግድብ ድርድር ለመመለስ ዝግጁ መሆኗን ገለጸች። ኢትዮጵያ በአፍሪካ ህብረት ስር ለሚካሄድ ድርድር ዝግጁ መሆኗን የገለጹት በሱዳን የኢትዮጵያ ባለሙሉ አምባሳደር ይበልጣል አምሮ ናቸው። አምባሳደር ይበልጣል በወቅታዊ ጉዳዮች ላይ በተለይም በሰሜኑ የኢትዮጵያ ክፍል ከተቀሰቀሰ ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ ብዙሃን መገናኛዎች መግለጫ ሰጥተዋል። በመግለጫው ዓለም አቀፉ ማህበረሰብ የተጀመሩ የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህወሓት ላይ ጫና እንዲያሳድር ጥሪ አቅርበዋል። ተቋርጦ ረጅም ወራትን ስላስቆጠረው የታላቁ የህዳሴ ግድብ ድርድር ጉዳይ የተጠየቁት አምባሳደር ይበልጣል ኢትዮጵያ በአፍሪካ ህብረት ስር ወደሚካሄድ የሶስትዮሽ ድርድር ለመመለስ ዝግጁ መሆኗን ተናግረዋል። በዲሞክራቲክ ሪፐብሊክ ኮንጎ ርዕሰ ከተማ ኪንሻሳ ሲካሄድ የነበረው ድርድር ያለ ስምምነት መጠናቀቁ ይታወሳል። በአብደላ ሀምዶክ የሲቪል መንግስት ላይ የተካሄደውን የወታደራዊ መፈንቅለ መንግስት ተከትሎ ሱዳን ከአፍሪካ ህብረት አባልነቷ በጊዜያዊነት መታገዷም ወደ ድርድሩ የመመለሱን አዝማሚያ አጓትቶታል። ሆኖም ኢትዮጵያ በየትኛውም ጊዜ ወደ ድርድሩ ለመመለስ ዝግጁ ስለመሆኗ ስትገልጽ ነበር። ግብጽና ሱዳን ግድቡን የተመለከተ አቤቱታ ለጸጥታው ምክር ቤት ቢያቀርቡም ምክር ቤቱ የግድቡ የሶስትዮሽ ድርድር በአፍሪካ ህብረት ጥላ ስር እንዲካሄድ አቅጣጫ ማስቀመጡ የሚታወስ ነው። ከዩክሬን ለኢትዮጵያ የተላከው ስንዴ ጅቡቲ ገባ። በተባበሩት መንግስታት ድርጅት አማካኝነት ለኢትዮጵያ ከዩክሬን የተገዛው እህል በዛሬው ዕለት ነሐሴ 24 2014 ዓ.ም ጅቡቲ ገብቷል። ይህ የስንዴ ምርት ሩሲያ ዩክሬንን ከወረረች በኋላ ለመጀመሪያ ጊዜ ወደ አፍሪካ የተላከ እህል መሆኑም ተገልጿል። ጅቡቲ የደረሰችው መርከብ የሊባኖስ ባንዲራ ያላትና ብሬቭ ኮማንደር የምትሰኝ ሲሆን በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም አማካኝነት የተገዛውን 23,000 ቶን ስንዴ ጭነት መያዟ ተነግሯል። የእህል ጭነቱን ከመርከቧ ላይ በማራገፍ ወደ ኢትዮጵያ ለማድረስ 4 ቀናት ያህል እንደሚወስድ ተነግሯል። የዓለም ምግብ ፕሮግራም የኢትዮጵያ ቃል አቀባይ ክሌር ኔብል ከዚህ ቀደም ለውጭ መገናኛ ብዙሃን እንደተናገሩት ስንዴ ተቋሙ በጦርነትና በአስከፊ ድርቅ ምክንያት የተጎዱ በሚሊዮን የሚቆጠሩ ነዋሪዎችን ለመመገብ የሚያደርገውን ጥረት ይደግፋል። የማህበረሰብ አቀፍ ጤና መድህን አባል መሆን ግዴታ ሊሆን ነው። ይህንን ያሉት የኢትዮጵያ የጤና መድህን አገልግሎት የፕሮግራም ዘርፍ ምክትል ዋና ዳይሬክተር ዶክተር ሙልቀን አርጋው ናቸው። የማህበረሰብ አቀፍ ጤና መድህን አባል መሆን ከዚህ በፊት በፈቃደኝነት ላይ የተመሰረተ የነበረ ሲሆን አሁን በወጣ አዲስ አዋጅ ግዴታ ሆኗል። የማህበረሰብ አቀፍ ጤና መድህን አባል መሆን ግዴታነት በፌዴራል ደረጃ በሚመሰረተው ምክር ቤት የሚወሰን መሆኑን የኢትዮጵያ የጤና መድህን አገልግሎት የፕሮግራም ዘርፍ ምክትል ዋና ዳይሬክተር ዶክተር ሙልቀን አርገው ተናግረዋል። የጤና ወጪ ከዓመት ዓመት ጭማሪ እያሳየ መሄዱን ያነሱት ዶክተር ሙልቀን ለአገልግሎቱ ተጠቃሚነት ተገቢ የሆነ ሰው አባል የመሆን ግዴታ አለበት ነው ያሉት። አባል ለመሆን ማንኛውም ሰው የመመዝገቢያ ክፍያና የአባልነት መዋጮ መክፈል እንደሚኖርበት ያነሱት ዶክተር ሙልቀን እንደየደረጃው የገንዘብ መጠኑ
የተለያየ መሆኑንም አስረድተዋል። ለገጠር 375፣ ለገጠር ከተሞች 500፣ ለትልልቅ ከተሞች 665 እና ለአርብቶ አደር አካባቢዎች ደግሞ 325 ብር መሆኑን ገልጸዋል። መክፈል የሚችል ከሆነ ራሱ እንደሚከፍል፣ እንዲሁም መክፈል የማይችል ህብረተሰብ ግን ተመርጦና ተለይቶ በወረዳና በክልል መንግስት ወጪ የሚሸፈን ይሆናል ተብሏል። በዚህም በአመቱ ለጤና መድን ከከፈሉ ተጠቃሚዎች 3.1 ቢሊዮን ብር መሰብሰቡን ገልጸዋል። የመክፈል አቅም ከሌላቸውና መንግስት ከሚደግሟቸው ተጠቃሚዎች ደግሞ ከ712 ሚሊዮን ብር በላይ መሰብሰቡንም ምክትል ዋና ዳይሬክተሩ ገልጸዋል። የማህበረሰብ አቀፍ ጤና መድን ከመደበኛው ክፍለ ኢኮኖሚ ውጪ የሚገኙ ከ80 በመቶ በላይ የሆኑ የህብረተሰብ ክፍሎችን የያዘ ነው።